ሰላም እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሰላም እንዴት ናችሁ? ኒና ነኝ። እንኳን ወደ ኒና ኢትዮጵያ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ። እንግዲህ እኔ ሁሌም ለየት ባለ ቪዲዮ እንደመጣ ታውቃላችሁ። የዛሬው ቪዲዮ የሚያወራው ስለ ትዳር ነው። ብዙዎቻችሁ ጥያቄ ነው። እኔ ስለ ትዳር የሚሰማኝን ስሜት እነግራችኋለሁ። በነገራችሁ ላይ ከዚህ በፊት ስለ ትዳር የተቀረጽኩት ቪዲዮ ነበረ፣ ቢሆንም አፕሎ ሳይሆን ቀርቷል። ከዛ እውቀቴ ግን ዛሬ ትንሽ በሰል ያልኩ ይመስለኛል። ስለዚህ ይህ ቪዲዮ በጣም የተለየ የሚሆን ይመስለኛል። እስከ መጨረሻው አብራችሁ ቆዩት። እንግዲህ ዛሬ ስለ ትዳር የምነግራችሁ ያው በጣም ወሳኝ ነገር ነው ብዬ አስባለሁኝ። አብዛኞቻችሁ ትዳራችሁ እንዲቆይላችሁ የሚረዳችሁ 10 ነጥቦች፣ ከፍቅረኛችሁ ጋር እንዳትለያዩ የሚረዳችሁ 20 ነጥቦች ወይ 5 ነጥቦች እና የሚባል ቪዲዮ አይታችሁ ሊሆን ይችላል። እውነት ነገራችሁ፣ እነዛ ቪዲዮዎች በእርግጥ እናንተን ትዳር ሊደግፍ ይችል ይሆናል፣ ወይ ደግሞ ከፍቅረኛችሁ ጋር ያላችሁን ቆይታ ደግሞ የተሻለ ሊያደርግ ይችል ይሆናል። ግን ያ ማለት ፐርፌክት ነው ማለት አይደለም። ስለዚህ ትዳር የሚታወቀው ወይ ደግሞ ስለ ትዳር ምንነት በደንብ የሚገባችሁ የምትወዱትን ሰው ወይ ደግሞ ከምትኖሩት ሰው ጋር አንድ ላይ ስትኖሩ ብቻ ነው ብዬ ነው የማስበው። ስለዚህ ምሳሌ፣ አሁን እኔ ምሳሌ ነው የራሴ ምሳሌ ነገራችሁ። ከባለቤቴ ጋር የምኖርበት 10 ነጥብ ምናምን የሚባሉ ቪዲዮዎችን አይቼ ማለት ነው ሳይ ከባለቤቴ ጋር ለመኖር አንድ ምክንያት እንኳን አልቀረለትም፣ አንድ እንኳን። ምክንያቱም እነሱ የሚናገሩትና ባለቤት የሚሆነው ፍጹም ተገና የሚገናኝ ነገር ስላልሆነ ማለት ነው። ስለዚህ አንዳንዴ እንደዚህ አይነት ቪዲዮ ስለኔ ፍጹም ስህተት ሆኖ ይታዩኛል፣ አንዳንዴ ደግሞ ጥሩ ናቸው። እኔ እነሱን ቪዲዮ አትመልከቱ አይደለም ሀሳቤ፣ ግን እኔ ስለ ትዳር የሚሰማኝን ያው እያለፍኩበት ያለሁትን ወይ ደግሞ ሌሎች ሰዎች ትዳር ላይ የሚኖሩትን ለእናንተ መንገድ ስላለብኝ ብቻ ነው። እና ትዳር ምንድን ነው? መጀመሪያ ተግባብታችሁ ምን ብላችሁ የምትኖሩት ነገር ነው። ሶስተኛ ሰው ጣልቃ ፈጽሞ ባይገባኝ ይመረጣል። አንዳንዴ ቢገባም ችግር የለም፣ ለማስታረቅ ሲሆን፣ ጥሩ ነገሮችን ለማዳበር ሲሆን። ካለብለዚያ ግን ሶስተኛ ሰው በገባ ቁጥር ትዳራችሁን እየተመጠበጠ ወይ ደግሞ ትዳራችሁ ወደማይሆን መንገድ እየሄደ ነው የሚመጣው። አንዳንድ ሰዎች እኔ የሚሰማኝ በትዳር የሚኖሩት ስለሚዋደዱ ነው ብለን እናስብ ነው። ግን አንዳንድ ሰዎች ትዳር ላይ ሳይዋደዱም አብረው ሊኖሩ ይችላሉ። ምሳሌ ጥቅም አስተሳስሯቸው ሊኖሩ ይችላሉ። ምሳሌ ደግሞ በቤተሰብ በግድ ተገደው አግቡ ተባብለው የቤተሰብ ነገር ላይ መስራት ስቲል ይሄ ነገር ኢትዮጵያ ውስጥ አልቀረም የሚኖሩ ሰዎች አሉ። ስለዚህ እናንተ በደንብ አድርጋችሁ መለየት ይኖርባችኋል። አንዳንዴ ደግሞ ምሳሌ የአረብ ሀገር ልጆች ህይወት እኔም ከዚህ በፊት ስኖሮ የነበረ ነው፣ በጣም ፔንፉል ነው። መጀመሪያ ፍቅረኛ ይዘንም ሊሆን ይችላል ወይ ደግሞ ዝም ብለን እንሄዳለን። ከዛ እዛው አረብ ሀገር ሆነን ፍቅረኛ እንይዛለን። ስንመለስ ዝም ብለን ተጋብተን አንድ ላይ መኖር እንችላለን፣ እንገባለን ማለት ነው። ያ ትዳር አንዳንዴ አይቆይም፣ አንዳንዴ ይፈርሳል። እንደዚህ አይነት ትዳር ሲሆን ምክንያቱም መጀመሪያ በደንብ አልተግባባችሁም፣ ወይ ደግሞ በተፈጠረው ስፔስ ደግሞ ብዙ ነገር ተፈጥሮ ሊሆን ይችላል። ለምሳሌ እሱ ከሌላ ሰው ጋር ሊሆን ይችላል። እሷ ስራ በዝቶበት ለሱ ትኩረት መስጠት አትችል ይሆናል። እሱም እንደዛው ስራ በዝቶበት ለአንቺ ትኩረት መስጠት ላይችል ይችላል። ስለዚህ በመሀል ክፍተት ይፈጠርና ትጣላላችሁ ማለት ነው። ግን እኔ አሁን ሁሌ እኔ የማልዋሻችሁ ነገር ሁሌ ከባለቤቴ ጋር ጣላ ነበረ። ባህሪ ለባህሪ ስትዋሃዱ ምን ስክትሉ፣ ግን ቀስ በቀስ ባህሪ ለባህሪ ስትዋሃዱ ስትግባቡ፣ ላይፍ ስታይላችሁ አሪፍ እየሆነ ሲመጣ ሁሉ ነገር እየተስተካከለ ይመጣል ብዬ ነው የማስበው። ስለዚህ እዚህ እንደመጣችሁ መጀመሪያ ላይ ቶሎ ቸኩላችሁ አታሉ። ሁለተኛ ደግሞ ከተጋባችሁን በኋላ እንኳን ቶሎ ተጣልታችሁ ለመመለስ አትሞክሩ። አብራችሁ በኑሯችሁ ቁጥር ነው ፍቅር የሚጎለብተው፣ ፍቅር አሪፍ የሚሆነው። እኔ በጣም ብዙ ነገር ነው ከትዳር የተማርኩትኝ። አንዳንዴ ባላገባ ሁን ብዬ ተመኝቼ አውቃለሁ። አንዳንዴ ደግሞ ማግባቴ እንደ ጥሩ አፖርቹኒቲ አይቼው አውቃለሁ። ግን የተረዳሁት ትዳር ውስጥ በቃ አንድና አንድ ሊኖር የሚገባው ይሄ ጭፍን የሆነ ፍቅር፣ ይሄ ፍቅር ፍቅር ብቻ ወይም ጭፍን የሆነ ፍቅር ገንዘብ የሆነ ጭፍን የሆነ ጥቅማ ጥቅም ብቻ ሳይሆን ወይ ደግሞ ጭፍን የሆነ ነገር ብቻ ሳይሆን ሰው መግባባት መቻል አለበት። እርስ በርስ ጊዜ መሰጣጣት አለበት። እርስ በርስ መዋደድ አለበት። በሁሉ ነገር ላይ ፐርፌክት የሚባል ነገር የለም፣ ግን በሁሉ ነገር ላይ ቢቻል ለእኔ ማለት ነው ቢቻል 50 የሆነ ፐርሰንት ሰው ጋር ትዳር ቢስማማ ደስ ይለኛል። አንድ የሚያደርገው ነገር ብል ይሻላል። አንድ ነገር 50 የሆነ 50 ፐርሰንት ምናምን እንኳን አንድ የሚያደርገው ነገር ብ ነው ትዳር ላይ 50-50 ብሎ ነገር የለም ብሎ የሆነ ሰው ሲያወራ ሰምቼ ነበረ። ምናልባት እውነቱ ሊሆን ይችላል። ሁሉም ሰው ጋር 100-100 መሆን አለበት የሆነ ሰው ሲል ሰምቼ እርግጠኛ ሆኜ ስሙን ማስታወሳቸው። ምክንያቱም አንደኛው ሰው ጋር 98% ሲሆን አንደኛው ጋር 2% ሊሆን ይችላል። ስለዚህ ያንን 2 98% ላይ ተደምሮ 100 ይሆንና ሙሉ ይሆናል ማለት ነው።
ብዙ ነገር ነው ስለ ትዳር ያወቁት እና ሁሌም ደስተኛ ትዳር ፌሪ ቴል አይደለም ወይ ደሞ ይቅርታ ሳምሪና ፋን በጣም ደስተኞች ናቸው እንደዛ ብለን እናስብ ይሆናል ግን ሳምሪና ፋን ሊጣሉ ይችላሉ እንደዚህ የምጠቅስላችሁ እነሱ አሁን በጣም ፖፑላር ባለ ትዳሮች ስለሆኑ ምንም እላችሁና ምንም ነገር ፐርፌክት የሆነ ነገር የለም ትዳር ላይና ግን ዋናው ይቅርታ ብሎ ወደ ነበረበት ነገር መመለስ ነው ሌላው ደግሞ ኢትዮጵያ ውስጥ እኔ ያየሁት ያለሁት ወንዶች ሁሉም የሴቶች ስራ የሚመስላቸው ወንዶች ውጭ ያለው ስራ ይሰራሉ ቤት ውስጥ ይመጣሉ ከዛ ሴት አለች ልብሳቸውን የምታጥብ ምግባቸውን የምትሰራ ከነሱ የሚጠበቀው መብላት መጠጣት ወጥቶ ስራ ሰርቶ ብር ይዞ መምጣት ብቻ ይመስላቸዋል ሴት ደግሞ ሁሌ እኛ ራሱ የኢትዮጵያ ሴቶች ራሱ ሳቢያችን የሚመስለን እግዚአብሔር ይመስገን አሁን እየተቀየረ ነው የሚመስለን እኛ ለወንዶች ምግብ እያበሰልን ለእነሱ መቀለብ ወንዶች እየበሉ ደስተኛ መሆን ልብሳቸው መቀለብ አይባልም አክቹዋሊ ፍቅር ምግቡንም ስንሰራ ከፍቅር ጋር ነው የምንሰራው ግን እነሱ የሚመስላቸው ግን ስራ በቃ ምግብ ማብሰል የሴት ልጅ ዱቲ የሚመስላቸው ሰዎች አሉ በጣም ነው ደሜን የምታፈሉት ምክንያቱም ልንገራችሁ እንደገና ይሄ ልብስ ማጠብ ምናምን የሴት ብቻ ስራ የሚመስላችሁ ሰዎች አሉ እባካችሁ እባካችሁ ብንረዳዳ ጥሩ ነው እና ሁሌም እንዴት ነው አዎ መተጋገዝ ጥሩ ነው አንዳንዴ ምን ችግር አለ ወንዶች ቁርስ ብታበሱ ምናችሁ ይጎዳል አንዳንዴ ምሳ ብታበሱ ሴትስ ምን አለ አንዳንዴ የባሏን ነገር ባሏ የሚሄድበትን ጉዳይ እሷ ማስፈጸም የምችለው አይነት ጉዳይ ከሆነ ሄዳ ብታስፈጸም ምን ችግር አለ እና እኔ የሚሰማኝ እንደዛ ነው ስለዚህ ትዳር መተጋገዝ መከባበር ፍቅር ነው ትዳር ላይ ፐርፌክት የሆነ ነገር የለም ስትጣሉም ልክ ናችሁ ሳትጣሉም ልክ ናችሁ እርስ በርስ አትጎዳሉ እንጂ አትገዳደሉ ምናምን መጥፎ ነገር አትደራረቡ እንጂ ስትጣሉም ልክ ናችሁ ስትደሰቱም ልክ ናችሁ ትዳር ላይ እንደዚህ የሚባል ነገር የለም ፐርፌክት የሚባል ሪሌሽንሽፕ የለም ፐርፌክት የሚባል ሜሬጅ የለም ሰዎች አትሸውዱ ምንም ነገር ፐርፌክት የለም ስለዚህ ለእናንተ መንገር የምፈልገው ይሄን ነው ከአረብ ሀገር የምትመጡ እህቶቼ እባካችሁ እባካችሁ አትሸውዱ ትዳር ያዛችሁ ትዳር ከያዛችሁ በኋላ ደግሞ ቶሎ ብላችሁ ከትዳር አትውጡ። ቆየት ብላችሁ ትዳራችሁ ላይ ብትሰሩ መልካም ነው ብዬ ነው የማስበው። ለመፋታት ቀርባችሁ ነው እንዴት ፋቶች ስለማቅ ማለቴ ነው። እንግዲህ የኔ ሀሳብ ይሄን ይመስላል ስለ ትዳር የሚሰማኝ። በነገራችሁ ላይ የኔን ቻናል ሰብስክራይብ ካላደረጋችሁ ቻናሌን ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ። በሚቀጥለው በምን ዙሪያ ላውራ ከስር ጻፉልኝ። እኔ ላይ መንደዛ የምን ዙሪያ ብታወሩ ደስ ይለናል ይበሉ። በነገራችን ላይ አዲስ ፊልም የተቀረጸ ነው፣ በቀረጻ ላይ ያለ ፊልም አለኝ። የፊልሙ ርዕስ ከስደት መልስ ይባላል። ፖስተሩን ኮሚኒቲ ላይ አስቀምጥላችኋለሁ። በጣም ጎበዝ ካሜራማን አለ አብሮ የሚሰራ፣ በጣም ጎበዝ ክሩዎች አሉ። በጣም ጥሩ ክሩ ነው ያለኝ ብዬ አስባለሁ ፊልሙ ላይ እና እንግዲህ የኔ ፊልም ነው። በነገራችን ላይ የኔ ፊልም ነው ሀሳቡ እንዲህ ያመጣሁት እና አብረን ከሆነች ጓደኛዬ ጋር እየተረዳዳን እየጻፍን ያለነው። ዳይሬክት የሚያደርገው ሰው አለ፣ ዳይሬክት በጥሩ ሰው እየተደረገ ነው። አንዳንድ ራሴ ዳይሬክት አደርጋለሁ፣ እንዲህ ቢሆን እንዲህ ቢሆን እላለሁ። በነገራችን ላይ ተምሬ አይደለም ግን እየሞከርኩኝ ነው። ስለዚህ ፊልሜንም እባካችሁ ጠብቁ እላለሁ። የዛሬ ቪዲዮ ይሄን ይመስላል። ስለተመለከታችሁ አመሰግናለሁ። ባይ። ሰብስክራይብ አድርጉ፣ ላይክ አድርጉ፣ እሺ ኮሜንት የሚያርጉ ቻው። ሰላም፣ እንዴት ናችሁ? ሚና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ።